سلام أديس أمد يه يه من قستات شواتان مانو يه كلل من قستات شواتانو سمي كبارو يتغني إثيوبياوي أمودو جلو يمي جمرا لجني ربكال ربكال حلقاويني مطن أرزمات سنش قرد قرد يارغنوا برن بلستوس بزونو مالتنا اسكي تياكي ودغم دغم والله مولدنا كترا مولدنا دمرا دمرا اني ادو تريني تصافط هداسه قدو يا هداسه او استاكلو تسيكا باندرا كتانا انصار انقوان بنا نصاصرو طانا 33 بليون نو اون زاري هي 42 بليون نو كتانا ب 9 بليون يبلطال بميقطلو عمت دغمو طانا نطف يهونال كبرتا كلا مستر بطاما مسكنالو برتو واغاچن بزي يتقاللال ملكا ما اديس عمت انا هيد وندا باي انوكا ابدمو وادتي الدرسال باند مارسمو የዳሴው ግድብ የሚያርፍበት ቦታ 2000 በሻሻ ወይም 2000 መዘዞን የሚያክል ቦታ ይዛል ማለት ነው። ይሁዳን ሰላም ጸጋ በረከት እኛ ለጆቹ ዘኖን ባንድነት ዛሬ አዲስ አመት ነው ለኢትዮጵያን በሙሉ ልዩ ቀን ከአዲስ አመትም የተሻገረ ቀን ነው ዘመን ብቻ ሳይሆን የሀገራችን የዘመናት የቁጭት ታሪኳ እየተቀየረ ያለበት ዕለት ነው መስከረም 1 አዲስ አመት የታላቁ የኢትዮጵያ ህዳሴ ግድብ አራተኛ ዙር ውሃ ሙሌት እውን የሆነበት ማግስት ሁለቱም የደስታችንም የፌሽታችንም ምክንያት ሆነው በዚህ ተሰባስበናል እንኳን አደረሳችሁ እንኳን ደስ ያላችሁ ይህ ዘመን መለወጫን በህዳሴ ልዩ የበዓል ዝግጅታችን ነው በዚህ የጥያቄና መልስ ውድድር የሚኖርናል በውድድሩ የሚሳተፉት ታዲያ የክልል ርዕሳነ መስተዳድሮችና የሁለቱ ከተማ አስተዳደር ከንቲባዎች ናቸው የሚሆኑት እባካችሁ የጥያቄና መልስ ውድድሩን ተወዳዳሪዎች ባክብሮት ወደ መድረክ ሸኙልን እናመሰግናለን በውድድሩ ህግ መሰረት እያንዳንዱ ተወዳዳሪ ቁጥር የሚሰጠ ይሆናል በዚያው መሰረት ነው ጥያቄውም የሚደርሰው ማለት ነው ስለዚህ ለተወዳዳሪዎች አሁን በእጣ ቁጥር የምንሰጣቸው ይሆናል ጨዋታውን የሚመራልን የቴሌቪዥን ሆስት እና ተዋናይ ነጻነት ወርቀነ ይሆናል አሁን መድረኩ የሱ ነው ان
እንደምን ኖራችሁ እንደምን ከርማችሁ እንደምን አላችሁ ይህ 2015ን ምን ሸኝበት 2016ን ምን ቀበልበት እንደ ውሃው ሙሌት እንደ አባይ የተተረፈረፈ የቦላ ጽናት ተስፋ ፍቅር እንዲሰጠን ምን መኝበት ነው መልካም አዲስ አመት ይህ የመንግስታት ጨዋታ ነው ማን ነው የክልል መንግስታት ጨዋታ ነው ይህ የህዳሴው ግድብ ቦታ ነው ከየትም የሚታየው የህዳሴው ግድብ ቦታ ነው የትም ሆናችሁ የምታዩት የህዳሴው ግድብ ነው ይህ ኢትዮጵያ ነው ግድድሩን ግን ጀምራለን ፕሮጀክቴ ሁለት ቁጥር እሺ ስሙትም አልበል ጌቴ ሽመልስ እሺ አቶ ሽመልስ ስራውት ምንድነው ግብርና እሺ የመጀመሪያው ጥያቄ አቶ ሽመልስ እንኳን አደረሰ ማለት ነው ለመላው ኢትዮጵያን እንኳን ለ2016 አመት ምረት አደረሰ ሰላም የደስታ ይብዝግና ይሁን እሺ እንኳን አደረሳችሁ ተብላችኋል እሺ አንድ ደቂቃ ውስጥ ነው መመለስ ያለብን አቶ የተከበሩ የክብርና ባለሙያቶች እሺ በህይወት ዘመኑ ያጋጠሙትን አንድ አስቂኝ ገጠመኝ ይንገሩን ስቀንና ቃለን ብለ ነው ስቀንና ቃለን ብለ ነው መልስ ነው ይሄ እሺ እሺ አቶ ጌታቸው ስድስት ቁጥር ነው እንኳን አደረሰ ማለት የሚፈልጉት ሰው ካለ ሁሉም ለሁሉም ኢትዮጵያዊ እንኳን አደረሰ ማለት ፈልጋለሁ ሰላም ሁሉም አካባቢ ይሰፍን የተቸገሩ እንዲካሱ የተፈናቀሉ ወደ ቤታቸው እንዲመለሱ ሁሉም ኢትዮጵያዊ በተሻለ ሁኔታ ላይ እንዲሆን 2016 ምኞቴን መግለጽ ፈልጋለሁ በጣም ጥሩ ሁሉም ኢትዮጵያዊ የተሻለ ቦታ እንዲደርስ ተመኝተዋል አቶ ጌታቸው አቶ ጌታቸው ምንድነው ስራውት? የባል ዘፋ የባል ዘፋ የባል ዘፋ ነኝ እሺ አቶ ጌታቸው እርሶ በሚያስተዳድሩት አካባቢ የሚነገር አንድ አስገራሚ ታሪክ ያጫውቱን አንድ ደቂቃ እኛ አካባቢ የሚነገር በአንድ ደቂቃ የሚያልቅ ታሪክ የለም እሺ በእኛ ክልል በአንድ ደቂቃ የሚያልቅ ታሪክ የለም በጣም ጥሩ እሺ እሺ ማን ልበል ጌታ ስሞትን አረጋ ከበደ የውሃ ባለሙያ እሺ እንኳን አደረሰ ማለት የሚፈልጉት ካለ ለመላ ኢትዮጵያውያን ለ2016 አዲስ አመት እንኳን በሰላም አደረሳችሁ ማለት ፈልጋለሁ ዘመኑ የሰላም የድገት የብልጽግና እንዲሆንልን እመኛለሁ አመሰግናለሁ 12 ቁጥር ይደረሰው እርሶ በሚያስተዳድሩት አካባቢ የሚነገር አንድ አስገራሚ ታሪክ ይንገሩኝ ያጫውቱን አንድ ደቂቃ በእኛ አካባቢ የተለያዩ ታሪኮች አሉ አባባሎች አሉ በጣም ለኔ የሚያስደንቀኝ በኛ ክልል በአማራ ክልል ማለት ነው ዜጎች ህዝቡ በጣም ፍትህ ፈላጊ ነው ሰላም ፈላጊ ነው እና በታሪኩ በፍርድ ካጠዋት በቅሎዬ ያለ ፍርድ ያጠዋት ቆሎዬ ብሎ ይናገራልና በዚህ ለፍትህ ለኩልነት የሚሰራ ህዝብ በመሆኑ ይሄኛው ታሪክ በጣም ደስ ይለኛል ያስገርመኛል በጣም ጥሩ
ጤና ይስጥልኝ ጌታዬ። እሺ ማልበል ስሙትን ጥላሁን ከበደ ይባላል። የስራ ድርሻዎት ምንድነው? ተማሪ ነኝ። ተማሪ ነኝ። እሺ እርሶ በተወለዱበት አካባቢና ከዚያ ርቆ በሚገኝ አንድ የኢትዮጵያ ማህበረሰብ ውስጥ በተመሳሳይ የሚገኝ ልማድ ታሪክ ወይም ባህል ወይም ወግ እስኪ ይንገሩ። በተለይ ዘመን መለወጫ የመስቀል በዓል ጋር ተያይዞ የተጣሉት የሚታረቁበት የተኮራረፉት ማንንም ሶስት አልቃ ሳይገባ ይቅር ተባብሎ አንድነትን የሚፈልጉበት መስቀል ጊዜ ሀዘን ካለ እንኳን በደስታ የሀዘንተኛ የሚያጽናናበት ከፍተኛ የሆነ በዓል ጊዜ ነውና አሁን ያለንበት ዘመን መለወጫ በስፋት በሁሉም አካባቢ በእርቅ በይቅርታ በፍቅር የሚታለፍበት ነው። ይሄ አብዛኛው አካባቢ የሚጋራ ስለሆነ የጋራ ያደርጋል በያምናለሁ። በጣም ጥሩ በጣም ጥሩ። እንኳን አደረሰ ይበሉ ለኢትዮጵያ ህዝብና ለሚፈልጉታል። ሁላችን ለ2016 ዓመተ ምህረት እንኳን አደረሰን እንኳን አደረሳችሁ ላለሁ። እንኳን አደረሳችሁ እንኳን አደረሰን እላለሁ። እሺ ማልበል ስሙትን ስሜ ከባሮ የተገኘ ኢትዮጵያዊ ኦሞዱ ጁሉ የመጀመሪያ ልጅ ነኝ። ኦ የመጀመሪያ ልጅ ነኝ። ታላቅ የለኝም ታላቅ የለኝም ታላቅ ነኝ። ኦ ብዙ ኃላፊነት አለበት ብዙ ኃላፊነት አለብኝ። እሺ ስንት ቁጥር የደረሰት? 7 ቁጥር። ምንድነው የሥራ ድርሻዎት? አሳ ተማጅና ወርቅ ቆፋሪ ነኝ። አሳ አበላሻለሁ አባይ ዳር ነው ቤቴ እንደተባለው። 7 ቁጥር። እሺ እርሶ አካባቢ የሚባል አንድ ትምህርት ሰጪ አባባል እስኪ ንገሩ። በጣም ጥሩ ነው። ጥሩ ጥያቄ ነው የደረሰልኝ። በእኛ ክልል ለሁለት ሰዎች ቅድሚያ ይሰጣቸዋል። አንደኛው ለህፃን፣ ሁለተኛ ለአረጀው አረጋውያን። ለህፃን ከዛ በኋላ በእድሜ ለገፉት ለአረጋውያን፣ ከዚህ ውጭ የተቀሩ ኋላ ነው ምግብ የሚበሉ። ይህ ምንድነው ተፈለገ? መጀመሪያ የተወለደው እንክብካቤ ስለሚያስፈልግ በእድሜ ለብዙ አመታት ህዝቦች ማህበረሰብ ያገለገለ አረጋውያን የሆነው ወደ ሞት ሊሄዱ ስለሆነ እንክብካቤ ያስፈልጋቸዋል በሚል እምነት ስላለ ነው። በጣም ጥሩ ነው። በጣም ጥሩ ነው። በጣም ጥሩ ነው። እሺ አመሰግናለሁ ጌታዬ። አመሰግናለሁ። ጻድቅ እስኪበላና ሽማግሌ እስኪውለት አልቋል ይባለ ተብቆ ተብቆ። ጤና ይስጥልኝ እኔ ጌታ። እሺ ማልበል ስሙትን አወል አርባ አወል አርባ አርባ ከበድ ያለ ስም ነው። 50 ጨምርበት። 50 ማለት ይችላል። እሺ እንኳን አደረሰው ማለት የሚፈልጉት ለማላው ኢትዮጵያውያን ለ2016 አዲስ አመት እንደውም አራተኛው ዙር ሙሉት ለታላቁ ዛይ ዳሴ ግድብ እንኳን አደረሳችሁ። እንኳን አደረሳችሁ። ይህ የዳሴው አራተኛ ሙሌት ነው። እንደዚሁ የተተረፈረፈ የሞላ ህይወት እንዲኖረን፣ ሰላም እንዲኖረን፣ ፍቅር እንዲኖረን እና ህብረት እንዲኖረን ሁሉም ይመኙላችኋል። እንኳን አደረሳችሁ እንኳን አደረሳችሁ። እሺ የሥራ ድርሻዎት ምንድነው? እርሶ አርብቶ አደር አርብቶ አደር አርብቶ አደር። እሺ በህይወት ዘመኖ ያጋጠመውን አንድ አስቂኝ ገጠመኝ ይንገሩኝ። ረባከል መሐለቃ ወይን መተን ይሄን ከሞት በቀር መፍትሄ ታጣለት ነገር የለም ነው ያው ጨረስ። እሺ አሁን ለኔ ይንገሩኝና እኔ ልበለውስ። ረባከል አልማከል ረባከል ረባከል መሐለቃ ወይን መተን አረዘሟት አረዘሟት ትንሽ ቆረጥ ቆረጥ ያረጉ ነው። ረባከል ረባከል ሐሊ ሐሊ አካ ወይኒ አልዳ ወይኒ መተን መተም ታደጋ ከሞት በቀር
ከሞት በቀር መፍቴ ጣጣር የለም ይላል አፋር እሺ ጌታዬ ስንት ቁጥር ደረሰ ጌታዬ አምስት ቁጥር አምስት ቁጥር ነው ደረሰው ከየት አካባቢ ነው ጌታዬ ማልበል ስሞትን ስሜ ከድር ጆዋር ባላለሁ ከድር ጆዋር ከየት አካባቢ ነው ከድሬዳዋ ከድሬዳዋ የስራ ድርሻዎት ስራ ድርሻ የህዝብ አገልጋይ ነኝ የህዝብ አገልጋይ ነው እሺ ቆንጆ የህዝብ አገልጋይ እንኳን አደረሰ ማለት የሚፈልጉት አካል ካለ እንኳን አደረሰ ማለት የሚፈልጉት ለመላው ኢትዮጵያ ሀገር ውስጥና በአገር ውጭ የሚገኙት እንዲሁም ለአራተኛው ሙሊት የቃል ክዳናችን ሰነድ የሆነው የኢትዮጵያ ህዳሴ ግድብ እንኳን ለአራተኛው ሙሊት አደረሰና አደረሳችሁ ባሉ የሰላም የደስታ የሰላም የፍቅር የመቻቻል የአብሮነት እንዲሆንልኝ ለሁሉም ምኞቴን አቀርባለሁ እንኳን አደረሳችሁ ከኢትዮጵያም ውጪ ያላችሁ ኢትዮጵያውያን የትም ሆናችሁ የምታዩት ነው ይሄ የህዳሴው ግድብ በአፍሪካ አንደኛ ነው ከአፍሪካ ሁለተኛም ይሄ ነው ሶስተኛም ይሄ ነው ስንት ቁጥር ደረሰት አምስት ባለፉት አምስት የለውጥ ዘመናት መደገም ያለበት አጋጣሚ ነው የሚሉትን ቢነግሩን አመሰግናለሁ አንደኛው የዚህ የህብረ ብሔራዊ አንድነት በተለይ በየሳምንቱ የሚደረገው በሰላም በፍቅር በመቻቻል በአብሮነት የሚለውን ፕሮግራሞች መከታተል አለባቸው የሚል ነገሮች አለኝ በተለይ በጠቅላይ ሚኒስትር ጽህፈት ቤት የሚደረጉ ፕሮግራሞች ማለት ነው አውጊዎች ማለት ነው እሱ ቢደገም የተሻለ ነው የሚላለኝ በጣም ጥሩ በጣም ጥሩ እሺ አዲስ አበባ አዲስ አበባ ስንት ቁጥር ደረሰ ተርሶ 3 3 አዲስ አበባ ሰው በቃሉ ነው የሚያዘው ወረቀት ያሳይ ነው አዲስ አበባ 3 ቁጥር ነው ያለ 3 ቁጥር ማልበል ስሞትን መቤት አዳነች አዳነች ማ አቤቤ የስራ ድርሻዎት ምንድነው ጽዳት ውበት ግንባታ ጽዳት ውበት ግንባታ እሺ እንኳን አደረሳችሁ ማለት የሚፈልጉት አካል ካለ መላው ኢትዮጵያውያን እንኳን ለ2016 ዓመተ ምህረት በሰላም አደረሰን እንኳን ደስ ያለን እንደ አባይ ጉዶላችን ሁሉ ይሞላል እንበርታላለሁ በጣም ጥሩ በጣም ጥሩ አንድ ዳይ ባንድ ዳይ ቃል ነው የሚመለሱት እኔ እና እርሱ አዲስ አበባ ስለምንኖር በፈለጉት ደቂቃ ይመልሱ ሰዓቱን እንትን በለውጡ ዘመን ከተቀለዱት ቀልዶች ለእርሶ በጣም ያሳቁትን ይተርኩልን ይላል ጥያቄ ነው በደንብ ባላስታውስ ብዙ ነው ማለት ነው እሺ ማማ ማማ ከዚህ በላይ መልሳለ እንዴ? አዲስ አበባ ሰው ብዙ አይናገርም ለዛ ነው። እሺ ጌታዬ እንኳን አደረሳችሁ። እንኳን አብረው አደረሰ። ማን ልበል ስሞትን ጌታዬ? ኦርዲን በድሪ። ከየት አካባቢ ነው? ከሐረሪ ክልል። ከሐረሪ ክልል ነው። ስንት ቁጥር ነው ደረሰ? አራት። አራት። እሺ እንኳን አደረሳችሁ ማለት የምትፈልጉት ነገር ካለ? ለመላው የኢትዮጵያ ሕዝብ እንኳን ለ2016 ዘመን መለወጫ በዓል እንኳን አደረሰን። የአራተኛውም የህዳሴ ግድብ ሙሌት በስኬት ስለተጠናቀቀ እንኳን ደስ አለን ለማለት ወዳለሁ። እሺ እንኳን ደስ አላችሁ አራተኛው የህዳሴ ግድብ በመጠናቀቁ ደስታ ተሰምቶኛል ደስታ ይስማችሁ 2016 ለሁላችሁም እንደ አባይ ሙሉ ይሁን ይሆናል ነው። እሺ የስራ ድርሻዎት ምንድነው ጌታዬ? የሰላም አባት የሰላም አባት ባለፉት 5 አመት የለውጥ ጉዞ መሆን ያልነበረበት ነው የሚሉትን አጋጣሚ ቢያጫውቱን። ባለፈው 4 አመት መሆን ያልነበረባቸው በየማሰበው አንዳንድ ቦታ የነበሩ ግጭቶች ባይኖሩ ባይከሰቱ ግጭቶቻችንን ሰላማዊ በሆነ መንገድ በውይይት ብንፈታ ኖሮ የሚል ሐሳብ አለኝ። በጣም ጥሩ በጣም ጥሩ ግጭቶች የመኪና ነው ወይስ ማለት ነው ወጫ አግልጽካ በኋላ በዚህ እንዳይወድቁ ብዬ ነው ጤነስተልኝ ንጌታ
እሺ ማልበል ማልበል ስሙት አሻድሊ ሐሰን አሻድሊ ሐሰን አሻድሊ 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 አባይ ኮኖ እንትን ያረጋ ካላል ሐሰን ማለት ይችላል ሐሰን ማለት ይችላል ወይም የተከበሩ ስለለመዳችሁ ነው አንተ የተከበሩ ስለሚባል ስማችሁ በዝሞ እሺ ስንት ቁጥር ነው ደረሰ ጌታ 11 እንኳን አደረሰ ማለት የሚፈልጉት አካል ካለ ለመላው የሀገራችን ህዝቦች እንኳን ለ2016 በሰላም አደረሳችሁ አደረሰን ለማለት ወዳለው እንዲሁም ለታላቁ ህዳሴ ግድብ ያረተኛው ዙር የውሃ ሙሌት በስኬት በመጠናቀቁ እንኳን ደስ አላችሁ እንኳን ደስ አለን ለማለት እንኳን ደስ አላችሁ እንኳን ደስ አለን 2016 ትልቅ ወር ትልቅ አመት ነው የሽራ ድርሳይ ምንድነው ጌታ የሽራ ድርሳይ ህዳሴ ግድብም ወርቅምም እርሻ ለኢትዮጵያ ህዝብ ሰጪ አካል ነኝ ኦ ወርቅም ህዳሴም የህዳሴ ግድብም ሰጪ አካል ነኝ እያሉ ነው እኔ አንገቴ ባዶ ነው እንደምታዩ ጣቴ ባዶ ነው ወርቅ የሚባል ነገር አንዴ ጋር ብቻ ቀለበት ነው ይሄም የጋራ ነው ከባለቤቴ ጋር እሺ ጌታ እርሶ ከሚመሩት ክልል ውጪ የሆነ የአንድ ኢትዮጵያዊ ብሔረሰብ አንድ የሚያስደንቁትን ባህል ይንገሩን ከኢትዮጵያ ያው የሚያስደንቁኝ ባህሎች የጋራ ባህል አለን በተለይ የእንግዳ አቀባበልም በጣም ያስደንቀኛል ኢትዮጵያ ውስጥ የትኛውም አካባቢ ብትሄድ ከውጭ የመጣ ሰው ቦታ አሳርፈው ምግብ ሰጥተው ማደሪያ ሰጥተው ተቀብሎት በአግባቡ የሚሸኝ ስለሆነ በሁሉም አካባቢ ይሄንን ባህል በጣም ያስደንቀኛል በጣም ጥሩ በጣም ጥሩ በቃ ደስ የሚለኝ ነገር በኢትዮጵያ ስዞር ሁሉም ሰው እንደ አገሬ ይቀበለኛል ነው መልሱም ይሆነው እሺ አመሰግናለሁ ጌታ እሺ ጤና ይስጥልኝ ለጌታ እሺ ስንት ቁጥር ደረሰት ጌታ 8 ማልበል ስሞትን ሙስጠፋ ሙስጠፋ ያባቶትን ስም ጨምሩ ጌታ ሙስጠፋ መሐመድ እንኳን አደረሰ ማለት የሚፈልጉት አካል ካለ እንኳን አደረሰ ይበሉ ለመላው የኢትዮጵያ ህዝብ ለ2016 ዓመተ ምህረት እንኳን በሰላም አደረሳችሁ ዘመኑ የሰላም የፍቅር የአንድነት የብልጽግና እንዲሆንላችሁ እመኛለሁ እንዲሁም ለአራተኛው ዙር የህዳሴ ግድብ ሙሌት እንኳን አደረሰን ለማለት እወዳለሁ እሺ እንኳን አደረሳችሁ የኢትዮጵያ ህዝቦች የአራተኛው የህዳሴ ግድብ እዚህ በመድረሱ እጅግ በጣም ተደስቻለሁ ብለዋል አቶ ሙስጠፋ መሐመድ የስራ ድርሻዎት ምንድነው ጌታ የስራ ድርሻ አርብቶ አደር ለማለት ፈልገ ነበር አቶ አወል ስለቀደሙኝ ለዛሬ ብቻ ምክትል አርብቶ አደር ምክትል አርብቶ አደር እሺ እርሶ ከሚመሩት ክልል ውጪ የሆነ አንድ የኢትዮጵያ ብሔረሰብ አንድ የሚያስደንቁት ባህል ይንገሩን ሐረሪ ክልል አጠጋባችን ስለሆነ እዛም ስለሆነ ያደኩት በሐረሪ ክልል አካባቢ ያለው የቤት ውስጥ ስርዓት ለምሳሌ ቤት ውስጥ የሚያስቀምጡት ቤት ውስጥ ሲትገባ ቤት ውስጥ ለትዳር የደረሰች ካለች ወይም ደግሞ ለትዳር ያልደረሰበት ቤት ከሆነ የሚያስቀምጡት አይነት አለባበሶች ቤት ውስጥ አሉ ተብዬ ነው የተነገረኝ ወጣቶኜ ለትዳር ሲፈልግ ሳይሆን እዛ ቤት ሲሄድ ያየሁት ማለት ነው እና እሱ ባህል እና አረዳዱ በጣም ደስ ይለኛል ያስደንቀኛል በጣም ጥሩ በጣም ጥሩ አዎ በጣም ጥሩ እሺ ጤና ይስጥልኝ ጌታ እሺ ስንት ቁጥር ደረሰብሽ ጤና ይስጥልኝ ጤና ስንት ቁጥር ደረሰ 10 ቁጥር 10 ቁጥር እሺ ማልበል ስሞትን ጌታ ነጋሽ ዋጌሾ ባላለሁ ነጋሽ ዋጌሾ ከየት አካባቢ ነው ጌታ ከደቡብ ምዕራብ እንኳን አደረሰ ማለት የሚፈልጉት አካል ካለ እንኳን አደረሰ ይበሉ መላው ኢትዮጵያውያንን እንኳን ለ2016 አዲሱ አመት በሰላም በጤና እንኳን አደረሰን ተጨማሪ ዛሬ እዚህ የተገኘንበት ትልቁ
ስራችን የሆነው ታላቁ የዳሴ ግድብ ያራተኛ ዙር የውሃ ሙሌት በድል አጠናቆ እንደዚህ አባይን ወንድም ቤተሰብ ዘመድ አድርገን ካጠገባችን ስናከብር ትልቅ ደስታ ይሰማልና እንኳን ደስ ያላችሁ እንኳን ደስ ያለን እንላለን። እሺ እንኳን ደስ አለዎት። አባይን የተበለከተ ከሁለት እስከ አምስት ስንኝ ያለው አንድ ግጥም እስኪ ያቀርቡልን። ይሄ በጣም ከባድ ነው ግን አንድ ትንሽ ግጥም ላሰማ። እሺ ግጥሙ የኔ አይደለም ዶክተር በድሉ ዋግጅራ ስለ አባይ አንድ ከገጠሙት። እሺ አንድ ስንኝ እንደምንም ለሞከር። እሺ ለይቃ አንድ አልቅቦት። እሺ እሺ አመሰግናለሁ። አባይ አልሰማም አላይም ባይ አባይ የጀግንነት እንብታ ምስክር የጀግንነት የእንብታ ምስክር አባይ ሽፍተው አባይ ቆላው አባይ ደጋው አባይ ሜዳው አባይ ዱሩ ባደገበት ባይተዋሩ ይባል ነበር ነገሩ። እቺ መጨረሻው አይኔ በጣም አሪፍ ነው። አንተ ያባዩ ቢጠሩ አትሰማ። ወደ ሁለተኛው ዙር ሄደናል። እንግዲህ በ2016 ዓመተ ምህረት በመስከረም ወር ላይ የሁለት ታላላቅ የኢትዮጵያ እምነቶች በዓላት በአንድ ቀን ይውላሉ። ማንና ማን ናቸው? መውሊድና ከተራ። መውሊድና ከተራ መስቀል የመስቀል ከተራ ደመራ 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 ነው ያሉት። እኔ ተሳሳትኩ። ዋልተ ጌታቸው እንደዳጋጣሚ ትግራይ ብለን ይላል ጥያቄው ሲጀምር ራሱ ትግራይ ብለን ነው የሚለውስ ጥያቄው ራሱ ሲጀምር ትግራይ ብለን ገራልታ ሶማሌ ብለን ካራማራ አማራ ብለን የፋሲል ቤተ መንግስት ካልን ቤንሻንጉል ጉምዝ ብለን ምን እንላለን? ህዳሴ ግድብ። የህዳሴ ኦ አስተካክሉት እዚህ ጋር የህዳሴ ግድብ ሙዚየም ያስቆርጀኛል። ያስቆርሽ ማን ነው? የመጀመሪያ ክልል ወስ ያስቆርሽ ሰው ነው። እሺ ሽልማቱ ወንበር ነው ታቃላችሁ። ምን አይነት የቀርካ ይሁን የወርቅ ይሁን የምን ይሁን አይታወቅም። ብዙ ደሴት አለው አባይ። ያ ደሴት በስማችሁ ሊሰየም ይችላል ወይም ደሞ ሊሰጣችሁ ይችላል አይታወቅም አይታወቅም። እሺ በኦሎምፒክ ወርቅ ለማግኘት የመጀመሪያ ወንድ አፍሪካዊና ሴት አፍሪካዊት ማን ናቸው? እስኪ ጥያቄው ደግም ደግሞ አለው። አዎ ክልሎች ኮራረጁ ጥሩ ነው። እሺ እንዴ በሰላም ኮራረጅ። በኦሎምፒክ ወርቅ እኔም እንዳልሰማውናለሁ። በኦሎምፒክ ወርቅ ለማግኘት የመጀመሪያ ወንድ አፍሪካዊና ሴት አፍሪካዊት ማን ናቸው? አበበ ቢቂላና ደራርቱ ቱሉ። አበበ ቢቂላና ደራርቱ ቱሉ። ይሄ የአማራ ክልል ላይ ትግራይ ትግል መልስ ተባብሮ ይመለስ መልስ ነው። እሺ ስሙን ወዲያው እንደጠራ ነው የሚጠፋ ነገር ምንድነው? ዝምታ ነው ጸጥ ማለት ነው። አላወቀ ብርሶ በቃ ዘምር ባልሰዋ። እሺ 13 ቁጥር ብዙ ጊዜ አይወደድም። ለህዳሴው ግድብ ሲሆን ግን የስኬት ቁጥር ነው። ለምን? እደገምስ 13 ቁጥር ብዙ ጊዜ አይወደድም። ለህዳሴው ግድብ ሲሆን ግን የስኬት ቁጥር ነው። ለምን? የአገራችን የአይጉራችን የዓለማችን የመጀመሪያ ሰለሚሆን ይህንን ለመስራትና ሌሎች
የማይሳካን ነገር የለም የሚል ትግባራዊ ስልምና አርግበት ነው አቆ ፈታ 13 ቁጥሯ ምን ከምን ጋር ለሁለት ማካፈል ለማይቻል እ ለሁለት ማካፈል ለማይቻል ለሁለት ማካፈል ስለማይቻል እንደገና ልሞከር መጀመሪያ ስላልገባኝ 30 ሰከንድ ነው ለተመልካች ከተሻለኩ ግድቡ መጀመሪያ ሲሰራ ወደ 16 ተርባይኖች ችግሮች የበዛ ሲመጣ ወደ 13 ተቀደሷል በትክክል የህዳሴው ግድብ የተርባይን ብዛት 13 ነው እሺ ከሞት በቀር ኢትዮጵያ ባንድ ግዜ ከ40 በላይ አዳዲስ ደሴቶች ልታገኝ ነው የት በአባይ ግድብ ኢትዮጵያ 40 ደሴቶች ልታገኝ ነው እነዚህ 40 ደሴቶች ዋና አንኳሮች ናቸው ትንንሾቹ ከተቆጠሩ ወደ 70-80 ይደርሳሉ መጋቢት 24 ለኢትዮጵያ ዘመናዊ ታሪካዊ ቀናቸው ነው መጋቢት 24 2010 ለውጡ መንግስታዊ የሆነበት ቀን ነው መጋቢት 24 2003 ምን የተደረገበት ነው 2003 መጋቢት 24 እንግዲህ 2003 በአውሮፓ አቆጣጠር አፕሪል 1 የህዳሴ ቃል ኪዳን ሰነድ የተቀመጠበት የህዳሴ ግድባችን እዚ ያለንበት ቦታ የኢትዮጵያን ትስስር የፈጠርንበት ቃል ኪዳናችን ትክክለኛው መልስ ነው የህዳሴው ግድብ የመሰረት ድንጋይ ጣለበት ቀን ነው መጋቢት ለአሪፎር ነው በአለም ላይ ሰፊ መልካ ምድር ኖሯት የባህር በር የሌላት ሀገር ካዛኪስታን ናት ብዙ ህዝብ እያላት የባህር ወደብ የሌላት ብዙ ህዝብ እያላት የባህር ወደብ የሌላት ሀገርስ ማን ናት የታወቀ ነው ግብጽ ናት ኢትዮጵያ ናት ምን ይላል በዚህ ግን የባህር በሮች እንዳላቸው ሀገር ሁሉ ብዙ ነገር እየሞላልን ነው ተስፋችን ትልቅ ነው በጣም ትክክል ኢትዮጵያ ናት ካዛኪስታንም ታሳዝናለች የሷም በዛ እሺ ጌታዬ ህብረ ብሔራዊ አንድነት ስንል ምን ማለታችን ነው ህብረ ብሔራዊ አንድነት ስንል ያው በኢትዮጵያ ብዝሃነት አለ ያ ብዝሃነት እንዳለ አንድ የሚያደርጉን ደግሞ በርካታ ነገሮች አሉ እና በእነዚህ አንድ በሚያደርጉን ጉዳዮች ላይ ተባብረን ተጋግዘን መስራት ማለት በጣም ጥሩ በጣም ትክክል መልስ ተብሎ የተጻፈውን ልንገራችሁ ላንብብላችሁ ህብር የሚለው ትብብርን ልዩ ልዩ አይነትን ሲያመላክት አንድነት የሚለው ደግሞ ልዩ ልዩ አይነትን ሳይለቁ አንድነትን ማጽናትን ይመለከታል አንድነት ለብቻው ህብርም ለብቻው የኢትዮጵያን መልክ አይገልጹም ነው መልሱ ትክክል እየጨመረ እንጂ እየቀነሰ የማይሄድ የሰው ልጅ ሀብት ምንድን ነው እየጨመረ እንጂ እየቀነሰ ወደ ተመልካች መስጠት ለተመልካች አልኳቸው ይቅርታ ሚኒስትሮች ለተከበሩ ሰዎች መስጠት ስለላቸው እየጨመረ እንጂ እየቀነሰ የማይሄድ የሰው ልጅ ሀብት ምንድን ነው ሞክሮ የሆነ ነገር ዝም ብሎ ከማለት 30 ሰከንድ እየጨመረ እንጂ እየቀነሰ የማይሄድ የሰው ልጅ ሀብት ምንድን ነው እጅ ነው እጅ እጅ ነው መልሱ እድሜ ኦኬ እድሜ እድሜ ላለው ብለው ነው እጅ አሉት እድሜ እኔ ነኝ ትክክል እሺ እሺ አቶ ሙስጠፋ በቀኝ እጅ እንጂ በግራ እጅ ሊያዝ የማይችል ነገር ምንድን ነው በቀኝ እጅ እንጂ በግራ እጅ ሊያዝ የማይችል ነገር ምንድን ነው
سلاسة سكندنو هيا سدست هيا رات هيا ولد باندرا باندرا هاي دلم راسو قراء الجن راسو قراء الجن راسو قراء الجن بك أن ينجي بك راجل يزم سوس دكتور باولوس وندم ماتشن نو اولو باولوس جن اني وندم يلنيم بلو تكركر اوناتو مان غار نو كوي نيغازيت متا نو كبارت يا غيزيت متا قلالو قلالو سوس دكتور باولوس وندم ماتشن نو اولو باولوس جن اني وندم يلنيم بلو تكركر اوناتو مان غار نو باولوس غانو ليلا عند مرات سوست وندموتش ليلوت سوست زلالو باولوس راتينيا نو اشي يا يا بترونو اشي اتجول عاد ما مرش اتجول لاچو اوناتو مانغار نو نو سوست دكتوروش باولوس وندماتش نو اولو باولوس غنني وندم يلنيم بلو تكركر اوناتو مانغار نو ملس هولتوم غار نو ملس ሶስቱ ዶክተሮች ሴቶች ናቸው ጳውሎስ ወንድማችን ነው ጳውሎስ ግን እህቶች እንጂ ወንድም የለውም ነው መልስ ስለዚህ ያሰጣል 2016 አዲስ አመት የሰላም የደስታና የብልጽግና የፍቅርና የጤና እንዲሆንላችሁ እንደ እዳሴው ሙሌት ሙሉ ይሆን ህይወታችሁ እንኳን ለ2016 አዲስ አመት በሰላም አደረሳችሁ እንዳያያችኋቸው የክልል መንግስታት ከባንድ ደቂቃውስ ነገሮችን እንዴት ፍትፍት እንደሚያደርጉ እናንተም በየመስራ ቤቱ ስትሄዱ እንደዚህ በቀላሉ ይፈቱላችሁ ይሆናል ወቃ አጨርሳለሁ በቀድሚያ መላው የኢትዮጵያ ህዝብ ለዚህ ለዛሬ ታሪካዊ ቀን እንኳን አደረሰን እንኳን አደረሳችሁ ይያልኩ እዚህ ቦታው ላይ ከክቡር ጠቅላይ ሚኒስትር ጋር በመሆን ልዩ ፕሮግራም እንዲሆን በማሰብ ሁለታችንም ታድመናል የህዳሴ ግድባችን የረጅም አመታት ጉዞ ለዛሬው ልዩ ቀን አድርሶናል የኢትዮጵያ ህዝብ ከዳር እስከ ዳር በገንዘቡም በሐሳቡም በውቀቱም በልቦናውም እዚ ቦታ ላይ ተረባርቦ እዚ ስለደረሰን እጅግ ልዩ ቀንና ልዩ ታሪክ ነው ከዚህ አቋያ በእነዚህ አመታት ጉዞ በህዳሴ ግድብ ግንባታ በኢትዮጵያ ህዝብ አጠቃላይ ተስፋ ተስፋና ባለም አቀፍ እይታው ጭምር በዚህ ጉዞ ውስጥ ክቡር ጠቅላይ ሚኒስትራችን ምን የተለየ ገጠመኝና የተለየ ትርጉም ይሰጣታል አሁን ለደረስንበት ደረጃ አመሰግናለሁ እኔም አዲስ አመት የሰላም የፍቅር የአብሮነት የመጽናት የመሻገር እንዲሆንልን አብዝቼ እመኛለሁ እንግዲህ እርሶም እንደሚያውቁት እዳሴ ግድብ ብዙ ስም ያለው ብዙ መልክ ያለው ብዙ መለያ ያለው ባንድ ገጹ ብቻ ማይነበብ ዳሴን በሚሰሩ ሰዎች እንዲሰራ በሚፈልጉ ምስኪን የኢትዮጵያ ህዝቦች ወይም ይህንን ግድም መስራት ለአፍሪካውያን ባለው ትርጉም የሚደግፉና የሚቃወሙ ኃይሎችን ብቻ ሳይሆን በጣም በርካታ መልክ ስም መገለጫ ያለው ስራ ነው አንደኛው እዳሴ ምግብ ነው ሶ ትናንትም ዛሬም እንዳዩት በጣም በቁጥር እጅግ የበዙ አሳዎች ሳይዛቸውም ከፍ ከፍ ያለ ትላልቆች በዚህ ግድብ ይገኛሉ ይሄን ያሳለማት በትክክል አልመተን መጠቀም ብንችል እዳሴ ምግባችን ነው እዳሴ ደግሞ ሚጠጣውሃ መጠጣችን ነው
ዳሴ አሁን 42 ቢሊዮን ሜትር ኪዩብ ውሃ ይዟል ከጥቂት አመታት በኋላ ይጨምራል ቁጥሩ ይሄንን ቁጥር ብቻ ብንወስድ ካለምንም ጥርጥር የኢትዮጵያን ህዝብ ለብዙ አመታት ሊያጠጣ የሚችል ውሃ ይዘናል ከዚያ ማንጻር የሚጠጣ ነው ሶስተኛው ዳሴ ኢነርጂ ነው ከፍተኛ የሆነ የኢነርጂ ኃይል ያመነጫል በዚያም መብራት እናገኛለን የቤት ስራን እንገለገልበታለን ኢንዱስትሪን አስፋፋበታለን ኢነርጂ ብቻ ደሞ ሳይሆን ክሊን ኢነርጂ መሆኑ ዓለም ላይ በርካታ ኢንዱስትሪዎች የሚቸገሩት የኢነርጂ ምንጫቸው ክሊን ባለመሆኑ ከኢንቫይሮንመንት ጋር ተያይዞ በርካታ ያሉ ክሶች ወቀሳዎች ይነሱባቸዋል የኛ ስራ ያንን የሚያስቀር ነው ኢነርጂ መሆኑ ብቻ ሳይሆን ክሊን መሆኑ በእጅጉ ተመራጭ ተፈላጊ ያደርገዋል አራተኛው ኢንቫይሮንመንት ነው ይህን ከባቢ ያውርሶም እንደሚያቁት ከዚህ ቀደም እንደዚህ አይነት ቅዝቃዜ አልነበረውም አሁን ውሃው ማያስ ከጀመር ነው ሊበ ከፍተኛ ደረጃ ኢንቫይሮንመንቱን ያቀዘቀዘው ግሪን ያደረገው ተፈጥሯዊ ውበቱን እንዲያገኝ ያስቻለው ነው ይሄ ደግሞ ሲባል የዱር አላዊት ይመለሳል ማለት ነው ፕላንቶች ያድጋሉ ለዘርፈ ብዙ ነገር ሊውል ይችላል ከኤኮ ቱሪዝም አንፃር አራተኛው ወይ አምስተኛው ቱሪዝም ነው ከቱሪዝም አንፃር ዳሴ እጅግ ውብ የሆኑ ደሴቶች አሉት የውሃው ስፋት ርቀት ርዝመት በውሃ ላይ ያሉ አክቲቪቲዎች ለማድረግ የሚያስችል ነው እና ከቱሪዝም አንፃር አንዱ ትልቁ የቱሪዝም መዳረሻ ሆኖ ሊበለጽግ የሚያስችል ብቃት አለው ከዚህ በተጨማሪ እንደ በጥንቃቄ እንድናይ የምፈልገው ሁለት ጉዳዮች አሉ ክብራቶ ደመቀ አንደኛው የሰው ኃይል ጉዳይ ነው እዚህ ቦታ ላይ በብዙ ሺህ የሚቆጠሩ ሰራተኞች አሉ በትንሹ 98% ሰራተኛ ኢትዮጵያዊ ነው አብዛኛው የስራ ሂደት ማናጀሮች ኃላፊዎች ኢትዮጵያውያን ናቸው በርግጥ ጥቂት የተለያየ ሀገር ሙያ ያላቸው ሰዎች በዚህ ቦታ የሚሰሩ አሉ የሳልኒ ኮንስትራክሽንን ጨምሮ ብዙ ኩባንያዎችም አሉ አብዛኛው ቁጥር ያለው ሰው ግን ኢትዮጵያውያን ወጣቶች ናቸው እዚህ ቦታ ላይ 13 አመት 10 አመት 8 5 4 አመት ያገለገሉ ሰዎች አሉ 4 አመት በተግባር መማር በየትኛው ዩኒቨርሲቲ የሚገኝ ዲግሪ ነው 8 አመት በተግባር መማር ኮንሰፕቱንም አይዲያውንም ደግሞ እየሰሩ መማር ትልቁ ዕውቀት ነውና እነዚህ ሰዎች ሳይበተኑ ሰብሰብ ብለው ኢትዮጵያ ኩባንያ ኖሯት የሚቸግራትን ከዲዛይን አንፃር ወይም ለየት ያሉ ሙያዎች ብቻ ገስታ መሰል ግድቦች በሀገሯና በአፍሪካ የምትሰራ ሀገር መሆን የሚያስችል አቅም የተፈጠረ ይመስለኛል ይሄን አቅም እንዳይበተን እንዳይባክን እንዳይበላሽ መጠበቅ ከቻል ለኛም አዳዲስ ግድቦች ለመስራት ለሌላም ሀገር ደግሞ የሚተርፍ አቅም የተገነባ ይመስለኛል ሂደቱ ግድብ ብቻ ሳይሆን አብሮ የፈጠረው አቅምም ስላለ ቀደም ሲል እንዳነሱት ከዲፕሎማሲ አንፃር እንግዲህ ኢትዮጵያ ትልቅ ሀገር ናት ትልቅ ግድብ ትላልቅ ፓርኮች ትላልቅ ኢንዱስትሪዎች ያስፈልጓታል አሁን ከለውጡ በኋላ በጀመርነው ስራ አርሶም እንደሚያቁት ትልቅ ጽዱ ተሻጋሪ ስራ እንስራ የሚል ህልም ነው ያለን እንኳንኛ የግሉ ሴክተር በቅርቡ ከምናልባት 6 ወር 7 ወር በኋላ የሚመረቀው የለሚ ሲሚንቶ ፋብሪካን ብንወስድ ሌላ ህዳሴያችን ነው አሁን ኢትዮጵያ የምታመርተውን የሲሚንቶ አቅም ቢያንስ በግማሽ ደረጃ የሚሸፍን ነው እና የግሉ ሴክተርም ገዘፍ ያለ ነገር ተለቅ ያለ ነገር ማሰብ መስራት መጀመሩ ትልቅ ነንና በልካችን እንስራ የሚል ምልከታ አለው ህዳሴ ለብዙ አፍሪካኖች በኔ እምነት የዳግም አድዋ ነው የነጻነት ምልክት ራስን የመቻል ምልክት ከልመና የመገላገል ምልክት ለልማት ለብልጽግና ለእድገት በጀ አለልም አልቀበልም አልንበረከክም የሚል ምልክት ነውና ለኛ ብቻ ሳይሆን ለብዙዎች ትምህርት ይሆናል ከዚህ ባሻገር ከሀብት አንጻር እንኳን ቢታይ ክቡር አቶ ደመቀ በጣም የሚገርም ነገር ነው እዚህ ቦታ ያለው ዛሬ ያለን የውሃ ክምችት 42 ቢሊዮን ሜትር ኪዩብ ነው 1 ሜትር ኪዩብ ማለት 1000 ሊትር ማለት ነው እንደው 1000 ሊትር ውሃ በ1 ዶላር ገዛን ቢባል ዛሬ ግማሽ ሊትር
የሚታሸጉ ውሃዎች ዋጋቸው ስንት እንደሆነ ይታወቃል ነገር ግን ረከስ ስላርገውና 1000 ሊትር ውሃ በ1 ዶላር ገዛን ቢባል 42 ቢሊዮን ሜትሪክ ኪዩብ ማለት 42 ቢሊዮን ዶላር ውሃ ሴቭ አርገናል ማለት ይሄ ትልቅ ፖቴንሻል ነው ይሄንን ማየት አለበት የኢትዮጵያ ህዝብ ራሱ የውሃ ክምችቱ ሀብት መሆኑን ልክ ከመቶ ሚሊዮን በላይ ፖፑሌሽን አለን ይህም አቅም ነው እንደሚባል አክቹዋል አቅም አይደለም ፖቴንሻል ነው የውሃ ክምችቱን በራሱ ለምንም ፐርፐዝ ይዋል ለምግብም በአሳ በማምረት ይዋል ለኢነርጂም ይዋል ውሃው በራሱ ትልቅ ሀብትና አቅም ተደርጎ ሊወሰድ የሚችል ነው ከዚህ ባሻገር ኢንቨስትመንት ነው ለሱዳን ትልቅ ኢንቨስትመንት ነው ለግብጽ ትልቅ ኢንቨስትመንት ነው መቼም ይሄን የሚያክል ውሃኛ ይዘን ሱዳን አትራብም ይሄን የሚያክል ውሃኛ ይዘን ግብጽ አትራብም የከፋ ነገር ካለ ባንክ እንደተቀመጠ ገንዘብ የሚመነዘር ማለት ነው እስካሁን ባለው ሁኔታ ይሄ ውሃ ሲባክን ነበር አሁን ግን 42 ቢሊዮን ሜትር ኪዩብ ውሃ መያዝ ማለት ለኛ ብቻ ሳይሆን ድንበር ተሻጋሪ ጠቀሜታ ያለው ስለሆነ ለሁላችንም እጅግ ጉልህ ጥቅም ያለው አርጌ ወስደዋለሁ ያው ውሃው ሲሞላ እንራባለን እንድርቅ ድርቅ ያጋጥመናል ችግር ያጋጥመናል የሚል ስሞታ እና ቅሬታ ወንድሞቻችን ያነሱ ነበር ያ እንዳይሆን ኢትዮጵያ የተሰጣት አደራን መቀበል ስለምትችል አደራን ማስተናገድ ስለምትችል መሆኑን አምኖ ፈጣሪ ሲሰጠን እኛም ታምነን በተረጋጋ መንገድ ማንንም ሳንጎዳ ነው ውሃውን የያዝነው ከትናንትና ወዲያ የዛሬ ሳምንት የዛሬ ሁለት ሳምንት ግብጽም ሆኑ ሱዳን ውሃ ቀረብን አላሉም በቂ ውሃ ስንለቅላቸው ነበር አሁን ውሃ እኛም ይዘን ለነሱም ተጨማሪ ይለቀናል ለነሱም በረከት ለነሱም እድገት ለእኛም እድገት ለአፍሪካ ደግሞ መጪው ጊዜ ብሩህ እንደሆነ የሚያሳይ ኢትዮጵያ ትልቅ አገር ናት ሲባል መልቲፕል ሾክስ አሉ ግጭቶች አሉ ችግሮች አሉ በየቦታው በየቀኑ ምንጋፈጣቸው ፈተናዎች አሉ እነዚያ ሁሉ ፈተናዎች ቢኖሩም ኢትዮጵያ በቀላል ማትናወጥ ማትናጥ ያሰበችውን የምታሳካ በጫና የማትንበረከክ ለነጻነቷ ለክብሯ በቀላሉ የማትገዛ መሆኗን ዳግም ይህ ትውልድ ያረጋገጠበት ስለሆነ ህዳሴ መልኩ ብዙ መገለጫው ብዙ ገጹ ብዙ ሁሉም እንደየቋንቋው እንደገባው ልክ እየመነዘረና እያነበበ የሚጠቀምበት ትልቅ ትሩፋት ያለው በረከትና ጸጋ ለኢትዮጵያውያን ደግሞ ታላቅ ደስታ ነው ብዬ አስባለሁ ካነሱት መሰረታዊ ጉዳይ አንዱ እጅግ በጣም ትልቅ ትርጉም የሚሰጠኝና ኢትዮጵያ ሊኮሩበት የሚገባ ይሄ ህዳሴ እንዲሁ ግድብ ብቻ አይደለም ራሱን የቻለ የውሃ ቋት ጋን ያ ደግሞ በኢኮኖሚ ትርጉሙ ሲወሰድ ይሄ 42 ቢሊዮን ኪዩቢክ ሜትር ኪዩብ ውሃ ማለት በገንዘብ ስሌት በኢትዮጵያ ኢኮኖሚ ውስጥ ያለው ትርጉምና ፋይዳ እጅግ በጣም ትልቅና ምንዛሬውን በዛ ደረጃ ማየት ይሄ ወደ 70 ቢሊዮን ሜትር ኪዩብ ሲያድግ ምን ማለት ነው የሚለው ትልቅ ድል ነው ሁለተኛ ስለ የኢትዮጵያን ታላቅነት አንስተዋል በእኔም ትርጉሙ ስወስደው ታላቅ ነበር አሁንም ታላቅ እንሆናለን የሚል ጉዞ ተይዟል እንዲሆንም ይጣራል በታላቅነት ጉዞ ውስጥ ካድዋ አባል ከጥቁር ህዝብ ትግል ጋር በተያያዘ ኢትዮጵያውያን የተጫወቱት ሚና አንድ የነጻነት የታላቅነት ተምሳሌት ነው ሁለተኛ በተፈጥሮ ደረጃ ታላቁ ተራራ ሰሜን ማውንቴን እንወስዳለን ታላቁ ሀይቅ ጣናን እንወስዳለን ታላቁ ወንዝና ረጅሙ ናይልን አባይን እንወስዳለን አሁን በሰው ሰራሽ ኢትዮጵያውያን ተባብረው የሰሩት ግድብና ሀይቅ በራሱ እጅግ የላቀው ታላቅ ሆኖ ሁሉንም ሀይቆች አቅፎ የሚይዝ ነውና ታላቅነት በተባበረ ክንድና በጽናት ኢትዮጵያውያን ሲሰሩ ምን ያህል ትርጉም እንዳለው ትልቅ ቦታ አለውና በዛ ደረጃ የተቀመጠው ነገር እጅግ አስገራሚና አስደማሚ ነው ለቀጣዩ ለአዲሱ ትውልድም ሆነ ለመጪው ስራችን ይሄንን ተባብረን እዚህ ደረጃ ማድረስ ፈተናዎቹን የተሻገርንበት ፈተናዎችን እየፈታን ያለንበት እና ለመጪው ጊዜ ያለን ተስፋ እና እድል ምንድን ነው በሚለውም ዙሪያ ትንሽ ተጨማሪ ነገር በዚህ ልዩ የወግ አጋጣሚ ብናነሳ ጥሩ ነው መልካም ቀደም ሲል እርስዎ እንዳነሱት የህዳሴ ግድብ
በሳይዝ ደረጃ 42 ቢሊዮን መያዙ ብቻ አይደለም ኢትዮጵያ ውስጥ በተፈጥሮ ጣና አብያታ ሻላ ላንጋኖ የሚባሉ ሁሉም ሃይቆች ተደምረው አሁን ያላቸው አቅም 70 ቢሊዮን ሜትር ኪዩብ ነው ጣና ህዳሴ በሚሞላበት ሰዓት ኢትዮጵያ ውስጥ ያሉ ሃይቆቹን በሙሉ የሚበልጥ አቅም አለው ማለት ነው አንድ ሰው ሰራሽ ግድብ በተፈጥሮ እስካሁን ኢትዮጵያ ያላትና ሃይቆች በሙሉ የሚበልጥ ሳይዝ ያለው የሚበልጥ የውሃ ክምችት ያለው ሆኖ ይታያል ከጣና አንጻር እንኳን ብናነጻጽረው ጣና 33 ቢሊዮን ነው አሁን ዛሬ 42 ቢሊዮን ነው ከጣና በ9 ቢሊዮን ይበልጣል በሚቀጥለው አመት ደግሞ ጣናን እጥፍ ይሆናል ይሄም ያሳየው ሰው ምን ሊሰራ እንደሚችል ቢተባበር በውቀቱ በገንዘቡ በአቅሙ ቢተባበር ምን ሊያደርግ እንደሚችል የሚያመላክት ነገር ነው ከኢትዮጵያ አንጻር እርሶም እንደሚያውቁት እጅግ በጣም ተስፋ ያላት ሀገር ናት በጣም ሰፊ ሊታረስ የሚችል መሬት ያላት ከፍተኛ የውሃ ክምችት ያላት ወጣት ዜጎች ያሉባት የተፈጥሮ ሀብትና ጸጋ ይበረከተላት ከፍተኛው ቦታም ዝቅተኛ ቦታም ሞቃቱ ቦታም ቀዝቃዛው ቦታም ሜዳውም ተራራውም ሸንተረሩም ያላት ድንቅ አገር ናት ኢትዮጵያ ያጣችው ልቦና ያላቸው የሰከኑ የሚያስተውሉ ልጆች ነው እንግዲህ በሁሉም ሀገራት ታሪክ ውስጥ የእንቅልፍ የድብታ የዝምታ ያለማስተዋል ጊዜ አለ ሁሉ የነቁ ሀገራት የሆነ ጊዜ ከእንቅልፋቸው ባነው ነው ወደዚያ ትልቅነት ወደ መላቅ የገቡት ቻይናን ብንወስድ የዛሬ 45 ዓመት ከኛ ይባስ አስቸጋሪ ሁኔታ ውስጥ የነበረች ሀገር ናት ነቃች መንቃት ከተነስተንበት ጊዜ ጀምሮ እስከምንጓዝበት ጊዜ ድረስ የተሰናስተለ ውጤት የሚያመጣ ነው በእኔ እምነት ኢትዮጵያውያን አሁን የነቃን ይመስለኛል እርሶም እንደሚያውቁት በሄንበት ተራራ ማድነቅ ውሃ ማድነቅ የተፈጥሮ ሀብት ማድነቅ መደመም ጀምረናል ያደነቅነውን ማልማት ጀምረናል ማስዋብ ጀምረናል ይሄ ጉዳይ የተለያየና የተራራቀ ዶት ስለሆነ አልተገናኘም በእኔ እምነት በሚቀጥሉት አመታት ኢትዮጵያ የስንዴ ልመና ታሪኳ ይቀራል ኢትዮጵያ በኢነርጂ ለብዙዎች ምሳሌና የምታጋራ ሀገር ትሆናለች በርሻ የጀመርነውን በክሊን ኢነርጂ ምርት የጀመርነውን በአካባቢ ጥበቃ የጀመርነውን ነገር እያፋጠን አርባናይዜሽን ላይ እንሰራለን ይሄ ማለት ፈተና አልቦ አይደለም ኢትዮጵያ ግድብ ስትገድብ ኢትዮጵያ ስትለማ ኢትዮጵያ ሰላም ስትሆን የማይፈልጉ ሀገራት በየጊዜው በቀለለ ገንዘብ የሚገዙላቸውን ዜጎችና ሌሎች ኃይሎች የተጠቀሙ እኛን ለማወቅ ይጥሩ ይሆናል ነገር ግን ፈተናዎቹ እኛን እንደ ድንች ሳይሆን እንደ እንቁላል ያደርጉናል ድንችና እንቁላል በተቀቀለ በፈላ ውሃ ውስጥ ገብተው ከመቀቀላቸው በፊት ድንች ጠንከር ያለ እንቁላል ግን ቢወድቅ የሚሰበር ላላ ያለ ነገር ነው ውሃ ውስጥ ገብተው ከ ጥቂት ደቂቃ በኋላ ውሃው ገንፍሎ እንቁላሉን ያ ሊኩዱን ፈሳሹን ደካማውን ተሰባሪውን አጠንክሮ ድንቹን ደሞ ጠንካራውን አለስልሶ ያወጣል የኢትዮጵያ ፈተና የኢትዮጵያ ችግር ለመወንጨፍ ለማደግ ለመቀየር የምንጠቀምበት እንጂ የምንንበረከክበት አይደለም ፈተና አለ በየቀኑ ነገር ግን ፈተናው እያበረታ እያጠነከረ እየሰበሰበ በተግባር እያስተማረ ወደሚቀጥለው ብልጽግና የሚወስድ መንገድ አድርጌ ነው የምወስደው ኢትዮጵያውያን በጣም ተስፋ አለን ዋናው ነገር ሰው የሚያየው ነገር ነው እኔ የማየው ግድቡን ነው እኔ የማየው ውሃውን ነው እኔ የማየው የጀመርናቸው መልካም ጅማሮዎች ነው እነሱን እያየው እነሱን እያበራከትኩ በሱ ውስጥ ትውልድ ተጠቃሚ እንዲሆን ማድረግ ይቻላል ብዬ አስባለሁ አምናለሁ እርሶ ይሄ የእርሶ እምነት እንደሆነ እርግጠኛ ነኝ ለመላው የኢትዮጵያ ህዝብ ግን የኢትዮጵያ መጪው ዘመን እጅግ ተስፋ ሰጪ በአፍሪካ ትክክለኛ ቦታዋን የምትይዝበት ሰዎች በጥቂት ገንዘብ በጥቂት ኪሎ ስንዴ የማይገዟት የማትንበረከክ በነጻነት በትብብርና በፍቅር ከሌሎች ጋር የምትኖር በዓለም ህግ የምትገዛ ወንድሞቿን የምታከብር ሰታ የምትቀበል በትብብር የምታምን ከጎረቤቶቿ ጋር ሁሉ ጋር በሰላምና በትብብር በፍቅር የምትኖር ሀገር መሆኗን በተግባር ታረጋግጣለች ይሄን ለማራከስ ይሄን ለማጣጣል
ይሄን ለማንቋሰስ የሚደረጉ በርካታ ሙከራዎች አሉ ግን አይሳካላቸውም ኢትዮጵያ ተበለጸጋለች ኢትዮጵያ ተጸናለች ኢትዮጵያ ወደምሻለው በረከትና ወደምሻለው ፈሽታ ትሸጋገራለች ልክ እንደዚህ ውሃ ኩልል ያለ የጸዳ ድምጸቱ የሚያምር አርኪ ዘመን ከፊታችን እንዳላመናለው ይሄም ይሆናል እጅግ አድርጌ አመሰግናለሁ ክብራቶ ደመቀ እኔም በጣም አመሰግናለሁ በአገራችን አንድ አባባል አለ ሰው ሆይ ብርቱን ብርቱ ሲኮን ስንተባበር እንዲህ አይነት ታሪክ እውነት ማድረግ ይቻላል ብርቱ ሆነን ብዙ ችግሮችን እንሻገራለን ለዚህ ሁሉ መተባበር ማበር መደማመጥ ያንዱን ችግር አንዱ መጋራት እና ወደ ዘላቂ መፍቴ መጓዝ ሰላምን ማምረት በጅጉ ያስፈልጋልና ስናብር ነው ኢትዮጵያን የሚያምርብን በዚህ ታሪካዊ ድላችን ላይ ቆመን የበለጠ ማብር የበለጠ መደማመጥና የበለጠ ተሻጋሪ ሆኖ መቆም ያስፈልጋል ብዬ አምናለሁ ይሄ እዚህ ታሪካዊ ቦታ ላይ እኔ ራሴን እንደገለሰብ ሳይም ላለፉት 12 አመታት የህዳሴ ግድብን ህዝባዊ አስተባባሪ ምክር ቤት እየመራሁ ብዙ ጊዜም በቦታው በመገኘት ዋና ዋና የእጥፋት ምዕራፍ የሆኑ ጉዳዮችን የመከታተል እድል አግኝቼ እጅግ ወሳኝ የሆነውን ማነቆ በመፍታት እዚህ ደረጃ ላይ መድረስ ደግሞ በዚህ ዘመን ትልቅ ሌጋሲና እውነታ እንደሆነ ለምስክርነት የበቃ ክትትል አለኝ። ስለዚህ አሁን በያዝነው ምዕራፍ የተለያዩ ችግሮች እዛም እዚህም ፈተናዎች እዛም እዚህም ቢኖሩ ኢትዮጵያውያን ተባብረውና ተደማምጠው መፍታት ይሄ አንድ የቻላል መንፈስን ያረጋግጥንበት ነው የተሻለ ከሰራ ነው ያልሰራ ነው ይበልጣልና በዚህ ሀገር ለዛ የሚያበቃ ጉዞ ማጥበቃልብን ብዬ አምናለሁ እዚህ ቦታ በዚህ ታሪካዊ አጋጣሚ ይሄን ብርቱ ወግ ማድረጋችንና ለኢትዮጵያ ህዝብ ያስተላለፉትን መልእክት በእጅጉ ትልቅ ቦታ የሚሰጠው ነው በእኔም በኩል መልካም የሥራ ዘመንና መልካም የሰላም አመት ይሁን እንደላለሁ ክቡር ጠቅላይ ሚኒስትር በእጅጉ አመሰግናለሁ አንዲት ነገር እንደው ዘንግተው እንደሆነ አላቀም የዛሬ 5 አመት እዚህ ቦታ ስንመጣ ይሄ ግድብ ውሃ አልነበረውም ይሄ ግድብ ይሄ ግርማ ሞገስ አልነበረውም ይሄን ግድብ ከችግሩ አውጥተን እናርቀው እናረመው ሲባል ፈተናውም ቀላል አልነበረም ያን ጊዜ የነበረውን ፈተና የምናቀና ቃል ለብዙ ሰዎች ላይገባቸው ይችላል ልክ እንደዚሁን ያሁኑ ፈተና ጠንክረን በርትተን ተባብረን ከሰራን እንደዚሁ ግድብ ምንሻገረው ምናልፈው ይሆናል ዋናው ግን ሳላነሳ ማላልፈው ነገር የፈጣሪ ቸርነት የፈጣሪ መልካምነት የፈጣሪ አባትነት በዚህ ቦታ በዚህ ጊዜ በዚህ ሁኔታ እሱን ካላመሰገን ማንንና መሰገናለን በብዙ ተአምራት በብዙ ፈተና በብዙ ችግር ውስጥ ድል ይሰጠን መከናውን ይሰጠን አምላካችን ፈጣሪያችን የተመሰገነ ይሁን እዚህ ቦታ በጣም በርካታ ኢትዮጵያውያን ሰራተኞች በዛ አስቸጋሪ ሁኔታ ውስጥ የሰሩ ምስጋና የሚገባቸው ታላላቅ ጀግኖች አሉ። ባለፉት 23 አመታት ወደ ህዳሴ ሲሚንቶ ማምጣት ፈተና ገጥሞን ነበር። ሲሚንቶ ዚውታን እንዲደርስ ህይወታቸውን የከፈሉ አሉ። ደማቸውን ያፈሰሱ አሉ። ለነዚህ ሁሉ ምስጋና ይገባቸዋል። ገንዘባቸውን ያፈሰሱ ኢትዮጵያውያን አሉ። በጸሎት ይረዱን አሉ። በአለም መድረክ ላይ የኢትዮጵያ ኡነታ እንዲታወቅ በልዩ ልዩ ቋንቋ ሳይከፈላቸው የሚጮው ጀግኖች ኢትዮጵያውያን አሉ። ለስንቱ ምስጋና ማቅረብ ይቻላልና ኢትዮጵያ ህዝቦቿ ፈጣሪያቸውን ይዘው ብቻቸውን ተፋልመው ያሳኩት ትልቅ ድል ስለሆነ ፈጣሪያችንን እንድናመሰግን የኢትዮጵያን ህዝብም እንድናመሰግን በዚህ ስፍራ መልካም ነገር የዘሩ መልካም ሐሳብ የሰጡ በላባቸው በደማቸው በገንዘባቸው በውቀታቸው የደከሙ ሁሉ ምስጋና ይገባቸዋልና ሁሉን ማመስገን ፈልጋለሁ የቦርድ አባላት የማኔጅመንት አባላት የሰራተኛ አባላት ገንዘብ ያዋጡ ኢትዮጵያውያን በሙሉ እኛ ታምነን የነበረብንን ፈተና ሁሉ ተቋቁመን ሸብረክ ሳንል ይሄው ህዳሴን ለሚገባው ክብር አብቀተናልና እኛም ክብር ይስማናል እናንተም እንኳን ደስ ያላችሁ ፈጣሪያችን የተመሰገነ ይሁን መጪው ዘመን ብሩህ ነው 2016 በጣም ታላላቅ ድሎች
የሚመዘገቡበት አመት ነው። በኢኮኖሚያችን ስር ነቀል ለውጥ እናመጣለን። በግብርናችን ጀመርነው እምርታ በከፍተኛ ደረጃ ያድጋል። ሰላማችን ይበልጥ ይሻሻላል። በአለም መድረክ ላይ መደመጣችን ይበልጥ ያድጋል። ፈተናዎችም ይጨምራሉ። እኛም እናሸንፋለን። አመሰግናለሁ። ክቡር ጠቅላይ ሚኒስትር በጣም አመሰግናለሁ። ብርቱ ወጋችን በዚህ ይጠቃለላል። መልካም አዲስ አመት። ክብራትና ክብራን እንግዶቻችን እንዲሁም ይህንን ዝግጅት እየተከታተላችሁ ያላችሁ ሁሉ መልካም በዓል እንዲሆንላችሁ በድጋሚ እንመኛለን። በዚህ የነበረን ቆይታ ይህንን ይመስላል። አስከትለን ግን ወደ ሌላኛው የታላቁ ኢትዮጵያ ዳሴ ግድብ ውብ ገጽታ ማሳያ ወደ ሆነው ቦታና ቀናና የበዓል ዝግጅታችን ይቀጥላል። አሁንም ቆይታችሁን ልዩ የበዓል ዝግጅት በህዳሴ ጋር እንድታደርጉ እንጋብዛችኋለን። ክቡር ዶክተር አብይ አህመድ የፌዴራል ጠቅላይ ሚኒስትር፣ ክብርት ወይዘሮ ዝናሽ ታያቸው ቀዳማዊት እመቤት፣ ክቡራን እንግዶች፣ በዛሬው ዕለት የአራተኛ ሙሊትን ለማየትና እንደዚሁም ዘመኑ ወጫ በዓልን ከኛ ጋር ለማሳለፍ በፕሮጀክቱ ሳይት ስለተገኛችሁ ከፍተኛ ምስጋና አቀርባለሁ። ፕሮጀክቱ ያለበትን ደረጃ እየገለጽኩ እንዲሄድ እንዲፈቀድልኝ እየጠየቅኩ፣ ያው እንደምታወቀው የታላቁ የኢትዮጵያ ህዳሴ ግድብ በዛሬው ላይ የደረሰበት ደረጃ ወደ 93 ከመቶ አፈጻጸም ላይ ደርሰናል። የሲቪል ስራን በሚመለከት ወደ 98% የደረስን ሲሆን ዋናውን ግድብ በሚመለከት 98%። አሁን የምታዩት የሰድል ዳም ወይንም የኮርቻ ግድብ ሙሉ በሙሉ ተጠናቆ ያው አገልግሎት መስጠት ጀምሯል። ውሃ መያዝ ሊትር ነበር ባለፈው አመት እዚህ ላይ ነበር። ባለፈው አመት 600 አካባቢ ላይ ነው፣ አልደረሰም። ከስሩ የኮርቻ ግድብ 50 ሜትር ነው ኢሊቬሽኑ፣ የታችን ኢሊቬሽኑ ከባህር ጠለል በላይ 600 ላይ ነበር። ያለፈው ሙሊታችን 600 ነበር። ለዛ ስሩ ላይ ነው የደረሰው። በዚህ አመት ግን እዚህ ጋር ውሃ ይታይ ነበር። ባለፈው ትንሽ ይታይ ነበር፣ እስከዚህ አካባቢ ድረስ ነበር ይታይ ነበር። ወደ ጥግ አንድ ፒክ የደረሰ ብቻ አንድ ስፖት ላይ ደርሰዋል። አሁን ግን ኦልሞስት 20 ሜትር ከፍ ብሎ ግማሹን ሞልቶ ነው የምታዩት። እና ይሄ ሰድል ዳም ምናልባት ከዚህ በፊትም ብዙ አጉልተን አልተናገርንም። ስለዚህ ይሄ ሰድል ዳም ባይኖር ኖሮ የእኛ ግድብ ምን ይሆን ነበር ብለን በምናስብበት ጊዜ የግድቡ ከፍታ 90 ሜትር ላይ ብቻ ይሆን ነበር። የማመንጨት አቅሙ 1400 አካባቢ እና በአመታዊ ኤነርጂው 600 ሺህ አካባቢ የሚደርስ ሲሆን የምንይዘው ውሃ ወደ 11 ቢሊዮን ሜትር ኪዩብ አካባቢ ነው። ይሄ ሰድል ዳም ባይኖር ኖሮ ድሮ ቦርደር ተብሎ ዲዛይን የተደረገው ፕሮጀክት ግን ይሄ ሰድል ዳም እንደምታዩት ከተገነባ በኋላ ከፍታውን የግድቡን ከፍታ 645 ላይ በማድረስ የምንይዘው ውሃ ወደ 74 እንግዲህ ከ11 ቢሊየን ወደ 74 ቢሊየን 5 እጥፍ የምናመነጨውን እንጂ ከ1400 እስከ 5150 ወደ 3 እጥፍ 4 እጥፍ እንደዚሁም የምናመነጨው አመታዊ ኢነርጂ ከ600 እስከ 15760 ጂጋዋት ሰዓት ማመንጨት አድርሶናል ማለት ነው። ይሄ ሰድል ዳም የምንለው እንደምታዩት ሰድል ዳም ርዝመቱ 5200 ሜትር ሲሆን ከፍታው 50 ሜትር ነው። በውስጡ የተሞላው ከድንጋይ ሙሊት ነው። እዚህ ጋር የምታዩት ይህንን ተራራ ተንዶ ነው ድንጋዩ ወደዛ የገባው። ወደ 15.3 ቢሊየን ሚሊየን ሜትር ኪዩብ ድንጋይ ሙሊት እና ፊቱ ላይ ውሃ እንዳይሰርግ ደግሞ በኮንክሪት የተለበደ ነው እና ከዚህ ነው
كزي متعود كزي وتعدين غاينا كما دو مكن دزي عينت واناو كزي نو نا يتمولانو سدلدامو نا سدلدامو وست ود 5 كيلومتر يميهون متلالفيا منجد نا انسبكشن ميردا ጋለሪው አለ ወይም ዋሻው ተሰርቷል በእነኚ ዋሻ ውስጥ አንደኛ ኢንስፔክት እናደርጋለን እንቆጣጣራለን ወደ 1300 የሚሆኑ ኢንስትሩመንቶች ተተክለዋል እነዚህ ኢንስትሩመንቶች የውሃ ስርገትን የከፍታን የመሬት ኩፍታን የከፍ ማለትን ወይም ዲስፕሌስ ማድረጉን እንደዚሁም ግድቡ ንቅናቄ እንደዚሁም የመሬት ርደት እንደዚህ ሁሉ የምንቆጣጠርበት ነው በየቦታው ተቆጣጣራን አስፈላጊውም የሚሆን እርምጃ የሚወሰድበት ነው ብዙ ጊዜ በዚህ በነጎሼሽን ወቅት ላይ ይሄን ግድብ እንዳንሰራ ትልቅ ጫና ነበር ለምንድን ነው ጫናው የነበረው ያው ስቴብል አይደለም አደጋ ሊያስከትል ይችላል የሚል ለማሰናከል ብዙ እንትኖች ተፈጥሮ ነበር እና ምንድን ነው የተደረገው ዓለም አቀፍ ኤክስፐርቶች እንደዚሁም ከሶስቱ ሀገሮች ኤክስፐርቶች ተውጣጥተው ዲዛይኑን ሪቪው አድርገው ዓለም አቀፍ ደረጃን የተበቀና ምንም አይነት እንከን የሌለው ግድም ሆኖ ከተረጋገጠ በኋላ ግንባታው ተካሄደ እነዚህ ኤክስፐርቶች የሰጡት አንዳንድ ፊድባኮች ኢንኮርፖሬት አድርገው እንግዲህ አሁን በመጣው ደረጃ ደርሷል ተከታታይ የነበረው የኮንክሪት ስላል ነበር ድንጋይ ብቻ ከመሆን ኮንክሪት ቢደረግና አስፋልቱ በኮንክሪት እንደለወጥ ተደርጓል ወደ 35 ሴንቲሜትር ቲክነስ ያለው ኦልሞስት ወደ 2200 ሜትር ኪዩብ ኮንክሪት ለባስና ሪንፎርስድ የሆነ በብረት የተሰራ ነው በሚቀጥለው አመት አሁን ካለበት የውሃ ሳይዝ ምን ያክል ነው ከተማ አሁን በዚህ አመት ተያዘው ወደ 42 ቢሊዮን ነው አይደል ሰደልዳሙ ጋር ሰደልዳሙ አሁን ካለው ከፍታ በሚቀጥለው አመት ፉል ስኬል ምን ደርስ ከሆነ አሁን ካለው 20 ሜትር ከፍ ሊል ይችላል አሁን በ20 ሜትር እንግዲህ ሌላው አጠቃላይ የግድባችን ሁኔታን በመንመለከትበት ጊዜ እንቅድም እንዳልኩኝ ግድቡ ወደ 98% ተጠናቋል ይሄ ምን ማለት ነው ግድቡ ግራና ቀኝና ማከለኛው አካል አለው የግራና ቀኙ ከ645 እስከ 635 በሚሆን ሌቭል ነው ያለው ለማጠናቀቅሱ ወደ ከ9 እስከ 10 ሜትር ብቻ ነው የሚቀረን ማከለኛው 20 ሜትር ነው የሚቀረን ስለዚህ የዛሬ አመት ልክ በዚህ ጊዜ የግድቡ ማከለኛው ክፍል ተጠናቆ ነው የምናየው ቀሪው ምንድነው ድልድይ አለ ግራና ቀኝን የሚያገናኝ እሱ ድልድይ መስራት ብቻ ነው የሚቀረን የዛሬ 4 ወር አካባቢ ብንመጣ ደግሞ የግድቡ ግራና ቀኝ መጨረሻ ላይ 645 ላይ ደርሶ ነው የምናገኘው እንግዲህ ሌላው የኤሌክትሮሜካኒካል ተከላዎችም እየተካሄዱ ነው አሁን በሁለት ዩኒት ያመነጨን ያለ ነው ከሚቀጥለው 2016 ውስጥ ተጨማሪ 5 ዩኒቶችን በማስገባት ወደ 7 ዩኒቶችን ለማድረስ ታቅዶ እየተሰራ ነው እንግዲህ በጣም አመሰግናለሁ የአዲስ ዓመት ልዩ የበዓል ዝግጅታችን አሁንም ቀጥሏል በድጋሚ እንኳን ለ2016 አዲስ ዓመት በሰላም አደረሳችሁ ይህ ዘመን መለወጫን በህዳሴ ልዩ የበዓል ዝግጅታችን ነው አሁን ደግሞ የምንገኘው የኢትዮጵያን ሁሉ የጋራ ዕውነት በሆነው በታላቁ የኢትዮጵያ ህዳሴ ግድብ ሌላኛው ታላቅ ገጽታ ማሳያ ኮርቻ ግድብ አጠገብ ነው ኮርቻ ግድብ ወይም ሳድልዳም በግድቡ ኃይል ለማመንጨት የተጠራቀመውን ውሃ አቅፎ የሚይዝ ግዙፍ ግድብ ነው
አጠቃላይ ርዝመቱም 5.2 ኪሎ ሜትር ነው። በአዲስ አበባ ስንመለከተው ይህ ከስታዲየም እስከ መገናኛ የሚደርስ ርቀትን የሚሸፍን ነው። ይህ ስፍራ ትናንት መታወቂያው በርሃ ነበር። አሁን መለያው ግዙፍ ውብ ሐይቅ ሆኗል። የተባበረ የኢትዮጵያውያን ራእይና ጉልበት በርሃውን እንዲ ውብ ስፍራ ካስመሰለው ታዲያ በሌሎች ችግሮቻችን ምን ያህል ለውጥ ያመጣ ይሆን? ክብራትና ክብራን እንግዶቻችን እንዲሁም በተለያየ የመገናኛ ብዙሃን አማራጮች እየተከታተላችሁን ያላችሁ ሁሉ በዚህ የሚኖረን አጠር ያለ ቆይታ ይሆናል። በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት መምህር የሆኑት ዶክተር ብርሃኑ በሻ ታላቁ የኢትዮጵያ ህዳሴ ግድብ ተስፋዎች በሚል አጠር ያለ ገለጻ ያደርጉልናል። ወደ እሳቸው እናልፋለን። እሺ አመሰግናለሁ። ክብር ጠቅላይ ሚኒስቴር፣ ክብር ቀዳማዊት እመቤት፣ ከፊታችሁ ቆሜ አጠር ያለ ንግግር እንዳደርግ ፍቃድ ጠይቃለሁ። የንግግሬ ርዕስ የህዳሴ ግድብ ተስፋዎች የሚል። የህዳሴ ግድብ መገባደድ በሚከተሉት አራት ነጥቦች ላይ ተስፋ ይዞ ይመጣል ብዬ አስባለሁ። እነዚህም የሳይንሳዊ ሳቤ፣ ራስን መቻል፣ የጋራ ተጠቃሚነት እና በተፋሰስ ሀገሮች መተማመን ናቸው። ባጭሩ እንደሚከተለው አቀርባለሁ። አንደኛ፣ ሳይንሳዊ ሳቤ። ኔልስ ኢንቨርባ ይላል በ1660ዎቹ የተቋቋመው የሮያል ማህበር መርህ ወይም ሞቶ። ይህ ሀረግ ከላቲን ቋንቋ የመጣ ሲሆን ሰው የሚነግርህን ምንም ጉዳይ ላይ ቢሆን ሳትሞክር አትስማ፣ አትውሰድ ወይም አትቀበል የሚል ትርጓሜ አለው። የህዳሴ ግድብ ስራን ገና ከጅምሩ ለማየት እድሉ ካገኙ ሰዎች አንዱ ነኝ። ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ከተውጣጣ አንድ ቡድን ጋር የህዳሴ ግድቡን የስራ ሁኔታ ለመገምገምና ለመማር በተደጋጋሚ ጉብኝት አድርጌያለሁ። ስለዚህ ከመስማት ባለፈ ካለኝ ልምድ ጥቂት ማለት እችላለሁ። በቀዳሚ ጉብኝቴ አንድ የማይረሳኝ ገጠመኝ አለ። በሚያዝያ ወር መጀመሪያ 2006 ዓ.ም ባደረግነው ጉብኝት የስራውን ሁኔታ ከጉባ ተራራ ላይ ሆነን የግድቡን ግንባታ ቁልቁል ተመለከት። ከሩቅ ሆኖ ሲያዩት የግድቡ ስራ በጣም ትንሽ ይመስላል። ከዛም በቅርበት የስራውን ሁኔታ እንመልከት ብለን የግድቡን ስራ ስር ደረስን። ይህ ጊዜ ግድቡ ሳይሆን እኔ ትንሽ እንደሆንኩ ተሰማ። ልክ እንደዚህ የህዳሴ ግድብ ትልቅነትና ስፋት ብዙ ነገርን ያሳንሳል። አሁን ለምሳሌ ግድቡን ለመስራት ጥቅም ላይ የዋለው የኮንክሪት መጠን 18000 ቶን አካባቢ ይገመታል። በቀጥታ ለማወዳደር ቢያስቸግርም እስከዛሬ ድረስ በአዲስ አበባ ከተማ የኮንዶሚኒየም ግንባታ የወሰደውን የኮንክሪት መጠን እጥፍ ሊሆን ይችላል። ከሚይዘው የውሃ መጠን አንጻር የህዳሴ ግድብ 74 ቢሊዮን ሜትር ኪዩብ ውሃ ያጠራቅማል። አንድ ሰው ለመጠጥ በአማካኝ በቀን እስከ 5 ሊትር ቢጠቀም ይህ ውሃ የዓለምን ህዝብ ለአምስት ዓመታት ቀጥ አድርጎ ሊይዝ ይችላል። ውሃው የማይሰርግ፣ የማይፈስ እና የማይተን ቢሆን የኢትዮጵያን ህዝብ እስከ 300 ዓመት ድረስ የመጠጥ ውሃ ፍጆታ ሊሸፍን ይችላል። ውሃ የሚተኛበትን የቆዳ ስፋት ብንመለከት ከ18000 ካሬ ኪሎ ሜትር በላይ ይሆናል። ይህም ማለት የአዲስ አበባ ከተማ የቆዳ ስፋት ከሶስት እጥፍ በላይ ያክላል። እኔ የተወለድኩበት መዘዞ ከተማ ወይም ክቡር ጠቅላይ ሚኒስትር የልጅነት ስፍራ የሆነችው በሻሻን እንደ ብዙዎች አነስተኛ ከተሞች ስፋታቸው አንድ ካሬ ኪሎ ሜትር አይበልጥ። ይህ ማለት የህዳሴው ግድብ የሚያርፍበት ቦታ 2000 በሻሻን ወይም 2000 መዘዞን የሚያክል ቦታ ይዛል ማለት ነው። የግድቡን ስራ በርቀት ስመለከተው
ያነሰብኝና ስቀርበው ያሳነሰኝን ጉዳይ ሳስብ እንኳንስ ያላዩትን ነገር ቀርቶ በአይን የተመለከቱትንም ቢሆን መጀመሪያ የቆምበትን ቦታ ግንዛቤው ማስገባት ከብዙ ስተት ሊያተርፍ ይችላል። ይህም የሰሙትንም ሆነ ያዩትን ነገር እንዳለ ከመውሰድና ከመቀበል ለሳይንሳዊ ልኬት ቅድሚያ መስጠት ይበልጥ ከእውነታው ያቀራርባል የሚለውን ትምህርቴን በተግባር እንዳረጋግጥ ረድቶኛል። የህዳሴው ግድብ መገባደድ የሳይንሳዊ ልኬትና የሳይንስ ሳቤ ውጤት ነው። የሳይንሳዊ ሳቤ እንደዚህ ጨዋታ ቀያሪ ለውጥ ያመጣል። የግድቡ ዳር መድረስ በራሱ የሳይንሳዊ ሳቤ እንዲስፋፋ ሰፊ በር ይከፍታል የሚል እምነት አለኝ። ይህም የህዳሴ ግድብን እንደ ስሙ የኢትዮጵያ የህዳሴ ዘመን ፈርቀዳጅ አድርጎ መውሰድ ይቻላል። ሁለተኛ፣ ራስን መቻል። አባይ ለዘመናት የኢትዮጵያን ጥያቄ የኢትዮጵያውያን ጥያቄ ነበር። በተመዘገበው ታሪካችን ከዛሬ 800 ዓመት ጀምሮ አባይን የመገደብ ፍላጎት እንደነበረ ይጠቀሳል። እንደ አጼ ኢሳቅ ያሉት ነገስታት ከአውሮፓ ባለሙያዎች ለማስመጣት እና ለማሰራት ማሰባቸው ይወሳል። ሆኖም ንጉሱ ሐሳባቸውን ኡን ላለማድረጋቸው ሁለት ምክንያት ይጠቀሳል። የመጀመሪያው ምክንያት የራስ የሆነ ባለሙያና የቴክኖሎጂ አቅም እጥረት ነው። በውስጥና በውጭ ፋታ የማይሰጥ ጦርነት እንደ ሁለተኛ ምክንያት ይጠቀሳል። ሆኖም ኢቴረም የሚባለውን የምናባዊ ገንዘብ ወይም ክሪፕቶ ከረንሲ ተቋም መስራች ከሆኑት አንዱ ቪታሊክ ቡተሪን ዘ ሞስት ኢምፖርታንት ስኬርስ ሪሶርስ ኢዝ ሌጂቲሜሲ በሚል ርዕስ በጻፈው ጽሑፍ እንዳስቀመጠው በህዝብ ትብብር የሚሰራ ስራ ትልቁ ጉዳይ ህዝቡ ከሚያበረክተው አስተዋጽኦ ህጋዊነትና ባለቤትነት ጋር ይያያዛል። የህዝብ መዋጮም በታማኝነት ወደ ስራ መለወጥ ሌላ ትልቅ ጉዳይ ነው። እንደ ዩኒቨርሲቲ መምህርነቴ ለህዳሴው ግድብ በሁለት ወር ደሞዜ ቦንድ ገዝቻለሁ። ብዙ የመንግስት ሰራተኞች እንደዚሁ ካላቸው ገቢ ቦንድ ገዝተዋል። የግል ዘርፉም በህዳሴ ግድብ ገቢ ማሰባሰቢያ ሂደት ውስጥ በአንድም ሆነ በሌላ መልክ አስተዋጽኦ አበርክቷል። በውጭ የሚኖር ኢትዮጵያዊ እና ትውልደ ኢትዮጵያም ተሳትፎ በቀላሉ የሚታይ አይደለም። ከገቢ የማሰባሰብ አንጻር ሲታይ የህዳሴው ግድብ በህዝብ የተሰራ ሀውልት ነው ማለት ይቻላል። በሂደቱ ሁሉም ኢትዮጵያዊ የግድቡ ባለቤት ሆነዋል። በህዳሴው ግድብ ውስጥ ሁሉም የራሱን ፊት የሚያይም ይመስለኛል። በሌላ በኩል የግድቡ ዳር መድረስ ከህዝቡ የተሰበሰበው ሀብት ለታቀደለት ግብ ለመዋሉ ማሳያ ሆኖ ይኖራል። የመዋጮ ማረፊያ በታላቅ ስኬት ግዘፍ ነስቶ መታየትና ያጠቃቀሙ ብሩህ ተስፋ ግድቡን የዘመናችን በሀገር የመተማመን አብይ ስራ ያደርገዋል። በዚህም የህዳሴ ግድብ ስራ ከሚሰጠው ጠቀሜታ በላይ ማህበረሰብን ትኩረት ላደረገ የፈጠራ ስራ ትልቅ ምልክት ይሆናል። ኢትዮጵያውያን ኢትዮጵያ በሀሳብ፣ በእውቀት፣ በትጋትና በአመራር ታላቅ ክዋኔ እንደሚፈጽሙ የተማመኑበት ህያው ቅርስ ሆኖ ይኖራል ብዬ ተስፋ አደርጋለሁ። ሶስተኛ፣ የጋራ ተጠቃሚነት። ፖል ሮዳን የተባለ የምጣኔ ሀብት ባለሙያ ቢግ ፑሽ የሚለውን ንድፈ ሀሳብ በ1940ዎቹ ካቀረበ በኋላ ለአንድ ሀገር የኢንዱስትሪ እድገት ከፍተኛ የሆነ ግፊት እንደሚያስፈልግ አስቀምጧል። በተግባርም ተሞክሮ በፍጥነት በማደግ ላይ ባሉ በእስያ ሀገሮች ውጤት አስመዝግቧል። በኢትዮጵያ ውስጥ ያሉ ተቋማት በተለይም በአምራች ዘርፍ ውስጥ የተሰማሩ ኢንዱስትሪዎች በአማካኝ ያላቸውን የማምረት አቅም 50 በመቶ እንኳን እንደማይጠቀሙ የተለያዩ ጊዜ የተሰሩ ጥናቶች ያሳያሉ። በዚህ ዓመት መጨረሻ በአዲስ አበባ ከተማ አስተዳደር ውስጥ የሚሰሩ ተቋማት ያለባቸውን ችግር የሚዳስስ ጥናት ውስጥ ተሳታፊ ነበሩ። ጥናቱ እንደሚያሳየው ከሆነ ለ80 በመቶ የአምራች ኢንዱስትሪው የመብራት ኃይል መቆራረጥ የምርት ስራን የሚገታ ምክንያት ተደርጎ ይቀመጣል። ለዚህ የመብራት ኃይል አቅርቦት ውስንነት ቀዳሚ ቦታ ይዛል። የህዳሴው ግድብ የኢትዮጵያን የኤሌክትሪክ ኃይል የማመንጨት አቅም በእጥፍ ይጨምራል። በትንሹ የመብራት አቅርቦትና የኢንዱስትሪ እድገት በትይዩ ብናስቀምጥ እንኳን የአምራች ዘርፉ እስካሁን የገጠመውን ችግር በመፍታት አሁን ካለበት ከ6 በመቶ ብዙም ያልዘለለ የምርት መጠን በእጥፍ ቢያድግ የኢትዮጵያ የአምራች ዘርፍ ይዘት
كسهارا بتاش كالو أجروج أما كايل الفيتشلا يامراج زرف إدغت براسو يليلوج زرفوچن مالتم يجنباتا يجبرنا إنا ياغل قلو زرفوچ إدغت بما قطاطل يتوبيان إدغت لأرقاقت يميش البت إدل يزويمت ألوية تلك تسفالي كزيلا إند عندي چينا تاريك بت أكسدسي لين ككريستوس لدت كأمسمتو عمت بفيتيونا كبترارا بتكببتشو بچندو كتما كاوابي تلك وانزن نبه يهين ونز بوقتو ينبرو تنقوس مجمرا لهولت كفل كتلوم ياندان يتكفل ونز ملسو لهولت يكفلو بهدت يونزون هايل بمكنس وهون لمسنو سراموال چلوان كترارا لاي تسبسو تلك هايل يفترون ونز ببلهات بمياز تلك يمسنو سرام فتروان يه لزمان يمسنو سرام عند مسالي هونو نوروان የዳሴ ግድብም ለዘመናት አሻፈረ ብሎ የኖረውን የአባይ ወንዝ ዮሐን ፍሰት ለመብራት ኃይል ማመንጫ በመጠቀም በአጠቃላይ ለምጣኔ ሀብት እድገት ከሚያበረክተው አስተዋጽኦ በተጨማሪ ለእያንዳንዱ ቤተሰብ በተለያየ መንገድ ይደርሳል። ከዚህ አንፃር መጀመሪያ የሚጠቀሰው የኤሌክትሪክ መብራት ተደራሽነት ነው። ተደራሽነቱ ገና ከ50 በመቶ ብዙም ባልተሻገረበት አገር ውስጥ ከዳሴው ግድብ የሚመነጨው ኃይል ለኢንዱስትሪና ለሌሎች አገልግሎት ባይውል በኢትዮጵያ ያሉ ቤቶች ሁሉ ውስጥ በርካታ አምፖሎችን የማብራት አቅም ይፈጥራል። ልክ እንደዚሁ በአንድም ሆነ በሌላ መልኩ በዳሴው ግድብ የሚመነጨው የመብራት ኃይል የህል ወፍጮ እንዲስፋፋ በማድረግ የእናቶችን ድካም በእጅጉ ሊቀንስ ይችላል። ይህን ኃይሉን በመረዳት ይመስላል የአማርኛ መዛግብት ተቃላቶች አባይ የሚለውን ቃል ዋና ታላቅ ቀዳሚ አንጋፋ አባትና ከመሳሰሉ ቃላቶች ጋር ያያይዘው ይተረጉሙታል። በብዙ የሀገራችን ባህሎች ዋና ታላቅ ቀዳሚ አንጋፋ ወይም አባት የሆነ ሁሉ ሰብሳቢና አሰባሳቢ ነው። አባይም ከጥንት ከስርዓቱ ከሁሉም አካባቢ ውሃ ሰብስቦ መፈጠሩ ለስሙ የመጠነ ቢያሰኘውም ውሃ ለሰጡት ኢትዮጵያውያን ጥቅም ሳይሰጥ በመፍሰሱ የአሰባሳቢነት ጸጋውን አጥቶ ቆይቷል። ዛሬ ሁሉም ኢትዮጵያውያን በሰሩለት ግድብ መልሶ የስሙን ጸጋ ለብሷል። ሰብሳቢ አሰባሳቢ አባይ አባይ ሆኗል። ለጋራ ተጠቃሚነትና ህብረት ቆሳይም ተግባራይም ታሪካይም መንፈሳይም ስነልቦናይም ታዛ ሆኗል። አራተኛ የተፋሰሱ አገሮችን መተማመን በተመለከተ የአባይ ወንዝ በአለም ረጅም ወንዝ እንደመሆኑ ኢትዮጵያን ጨምሮ 11 አገሮችን እንደሚያቋርጥ ይታወቃል። የተፋሰሱ አገሮች በተፈጥሮዊ የመሬት አቀማመጥ በጂኦፖለቲካ በቴክኖሎጂ እድገት ደረጃ ወይም በሌላ ምክንያት አንዱ ከአንዱ የተለያየ ቢሆንም ወንዙን ለመጠቀም ግን ሁሉም ይፈልጋል። ሆኖም ለረጅም ዘመናት የታችኛው ተፋሰስ ሀገሮች ከላይኛው ተፋሰስ ሀገሮች ይበልጥ ተጠቃሚ ሆነው እንደዘለቁ ግልጽ ነው። የዳሴ ግድብን ሐሳብ ከማፍለቅ ጀምሮ ዚስክ ደርስ ኢትዮጵያ ብዙ ሂደቶችን አልፋለች። አጼ ኃይለ ሥላሴ ምንሻ ዲዛይን አሰርተው ነበር። የሚያስፈልገውን ገንዘብ ባለማግኘታቸው ወደ ግንባታ መግባት ሳይችሉ ቀርተዋል። የሚችል ትውልድ ሲመጣ ይሰራዋል ብለው ተናግረው አልፈዋል። ባቶ መለስ ጊዜ ወደ ስራ መግባት ችሏል። በለውጡ ጊዜ ደግሞ በመቆም ላይ የነበረው የግድቡ ፕሮጀክት እንደገና ነፍስ ዘርቶ ወደ ፍጻሜው እየተንደረደረ ከተጀመረ ጀምሮ ከየትኛውም የዓለም የውሃ አካል በተለየ ብዙ የውጭ ጫና ደርሷል። የጸጥታው ምክር ቤት በተደጋጋሚ አጀንዳ ሆኖ ቀርቧል። ይህም የኢትዮጵያ ህዝብና መንግስት በህዳሴ ግድብ ምክንያት ምን ያክል ከባድ ጫና ውስጥ እንዳለፉ አንድ ማሳያ ነው። ይህን ሁሉ ፈተና ተቋቁሞ የህዳሴ ግድብ መገባደድ ከኢትዮጵያ አልፎ በተፋሰሱ አጠቃቀም ላይ በመጠኑም ቢሆን የለውጥ ብርሃን ፈንጥቋል። ማንም ወንዙን መጠቀም አይችልም ከሚል ሳቢ ወጥቶ የኢትዮጵያ መንግስት አሳሪ ውል ወይንም ባይንዲንግ ኮንትራክት ይግባልን ተፈጥሮይ የወንዙሃ ፍሰት እንዳይቀንስ መተማመኛ ወይም ጋራንቲ ይሰጠን ወደሚሉ ጥያቄዎች ተለውጡ። እነዚህ ጥያቄዎች በራሳቸው በቀላሉ የሚታዩ ባይሆኑም
ያንዱ ጥቅም ሌላውን በማይጎዳ መልኩ የጋራ ተጠቃሚነትን ማጎልበት እንደሚያስፈልግ በተፋሰሱ አገሮች መተማመንን በመፍጠር ላይ ይገኛል። የቴክኖሎጂ ተደራሽነት ባደገበት በዚህ ዘመን ያባይ ተፋሰስ አገሮች ከውድድርና ግጭት ወጥተው ሁሉን አቀፍ የሆነ የትብብር ማዕቀፍ በመንደፍ የሁሉንም አገሮች ተጠቃሚነት ማረጋጋት የሚቻልበት እድል ሰፊ ይመስለኛል። በተቀሉ የዳሴ ግድብ መገባደድ ከላይ ባነሳዋቸው ጉዳዮች ማለትም የሳይንሳዊ እሳቤ መስፋፋት ስራዎችን መከወን የሚያስችል የራስ አቅም መዳበር የጋራ ተጠቃሚነት ማረጋጋት እና በተፋሰሱ አገሮች መካከለ የሚፈጠር መተማመን ወደፊት ከዳሴው ግድብ የላቀ ስራ ለመስራት ትልቅ ተስፋ ይሰጣሉ የሚል እምነት አለ። የተፈጠረውን መልካም እድል በሚገባ መጠቀም ደግሞ በዚህ ትውልድ እጅ ያለ አደራ ይመስለኛል። ይሄንን ያዘጋጀው ታመሰግናለሁ። ተስማና ስላዳመጣችሁ። ዶክተር ብርሃኑን ስለ ገለጻው ከልብና መሰግናለን። ጠዋት በክልል ርሳነ መስተዳድሮች ጨዋታ የጀመረው ልዩ የአዲስ አመት ዝግጅታችን ይህንን ይመስል ነበር። በዚህ በታላቁ ኢትዮጵያ ዳሴ ግድብ መገኛ ከኛ ጋር ሆናችሁ በአለን ስላሳለፋችሁ ሁላችሁንም እናመሰግናለን። የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ የፌዴሬሽን ምክር ቤት ዋና አፈ ጉባኤ አገኘው ተሻገር፣ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የብልጽግና ፓርቲ ምክትል ፕሬዝዳንትና የጽህፈት ቤት ኃላፊ አቶ አደም ፋራ፣ የጸጥታና ደህንነት ዘርፍ ኃላፊዎች፣ የክልል ርዕሳነ መስተዳድሮች ሚኒስትሮችና የከተማ አስተዳደር ከንቲባዎች ሁሉ በዚህ ተገኝታችሁ ከኛ ጋር በዓልን በዓል ስላደረጋችሁ በድጋሚ እናመሰግናለን። የ2016 አዲስ ዓመትን ከኛ ጋር ላሳለፋችሁ ሁሉም ምስጋናችን ይድረሳችሁ። በተለያዩ የመገናኛ ብዙሃን አማራጮች ይህንን ዝግጅት እየተከታተላችሁ ከኛ ጋር ያመሻችሁም ከልብ እናመሰግናለን። መልካም አዲስ ዓመት፣ መልካም በዓል ተመኘንላችሁ።